ተቀጥሮ ከሚሰራበት ድርጅት ውስጥ ተሽከርካሪን ሰርቆ የተሰወረው ግለሰብ ተያዘ። ሳጅን ጤና ፈጠነ። ተጠርጣሪው የወንጀል ድርጊቱን የፈጸመው በቦሌ ክፍለ ከተማ ወረዳ 4 ልዩ ቦታው አዲሱ አስፋልት ተብሎ ከሚጠራው አካባቢ ነው። በቻይና ዊኮ የኢትዮጵያ ቅርንጫፍ ኮድ 3 ኤ 52948 አዲስ አበባ V8 ላንድ ክሩዘር መኪና ላይ በአሽከርካሪነት ተቀጥሮ በመስራት ላይ ያለ መኪናውን ይዞ ከተሰወረ በኋላ ፖሊስ ባደረገው ክትትል በአጭር ጊዜ ውስጥ በቁጥጥር ስር ሊውል መቻሉን በካራማራ አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ኃላፊ ረዳት ኢንስፔክተር ታደለ ታረቀኝ ገልጸዋል። የወንጀል አፈጻጸም የድርጊቱ ሹፌር የነበረው በዋናነት መኪናውን ሲያሽከረክር እነሱ ከሶስት ዓመት የቆየ ሰራተኛቸው ነው። የአቀጣጠር ሁኔታውን ወደ ኋላ ሄደን ስንጠይቅ ግን ምንም አይነት የቅጥር ዋስ ምናምን ነገር የለውም። ዝም ብሎ በእምነት አስገብቶ ሲያሰሩት የነበረው ክትትሎችና መርማሪዎችን አያይዘን ወደ ስራው እንዲሰማሩ አደረግን። በዛ አይነት ሁኔታ ነው መኪናውን እየተከተልን ሄደን እያያዝነው ማለት ነው። በቻይና ዊኮ የኢትዮጵያ ቅርንጫፍ ተወካይና የድርጅቱ ጠበቃ አቶ ኢያሱ ሰይፉ እንዳስረዱት ፖሊስ በአጭር ጊዜ ተከታትሎ ንብረቱ እንዲመለስና በሕግ እንዲጠየቅ በማድረጉ ሊበረታታ ይገባል ብለዋል። የምርመራ ክፍል ኃላፊዎችና የጣቢያው መርማሪዎች በሚገባ ተቀብለውም መልካም አቀባበልና መልካም ምላሽ በመስጠት የምርመራ መዝገብ በፍጥነት በማደራጀት ምስክሮችንና ሌሎች አስፈላጊ ሰነዶችን እንደተቀበለው ወዲያው ከኛ ጋር ጂፒኤሱ በሚያሳየው በሚጠቁመው መሰረት በሙሉ ምርመራ በፍጥነት ጀምረውልን ከኛ ጋር በትብብር በመስራት በራሳቸውም የክትትል ቡድን አደራጅተው መኪናውን ያለበትን ደረፍ ሁኔታ ሲከታተሉ ቆይተዋል። የተሽከርካሪ ስርቆትን ለመከላከል ሁሉም ባለንብረት አስፈላጊውን ቅድመ ጥንቃቄ ሊያደርግ እንደሚገባ مرماريو بملكتاتشو أستلال فوال.